ስለዚህ እግዚአብሔር የናንተንና የነን ህይወት ፈጽሞ በውጫዊ ነገር መዝኖም አይተውም አይታወቅም። እስኪ አንድ ነገር ልንገራችሁ። እስራኤልና እግዚአብሔር እንዴት አድርጎ እንደማያቸው እግዚአብሔር አይናችንን ከፍቶ አይናችንን አብርቶ የውስጥ አይናችን በርቶ ራሳችን በትክክል ማየት ካልቻለን በዛ መልኩ ማሰብ ስለማልቻል እርምጃችን የተሰናከለ ነው የሚሆነው። ለምን? ፊዚካል የሆነው እርምጃችን ምርጫዎቻችን ከሐሳባችን ስለሚመነጭ ከሐሳባችን ስለሚወለድ። ስለዚህ ከሐሳባችን የማይወለድ ምንም አይነት ፊዚካል እርምጃ የለም። ስለዚህ እግዚአብሔር አይኖቻችሁን እንዲያብራላችሁ ያም አይን መብራት ማለት እግዚአብሔርን አይደለም አቶ እናንተ እግዚአብሔር እንዴት እንደማያችሁ ማየት አለባችሁ። የዛን ጊዜ ፈውሶቻችን ከዚህ ይጀምራል ማለት ነው። በዘውልቁ መጽሐፍ ላይ ስለ እስራኤል ሰዎች የተናገረውን አብዲ ያነብልናል በ24 ላይ ማለት ነው። ይሄ ማለት በለዓም እግዚአብሔር አይኖቹን ሲከፍትለት ለሕዝቡ የተናገረው ነው። እስራኤል በዚህ መልክ ራሱን ላያይ ይችላል ላይመለከት ይችላል። ዛሬ ግን አዲስ ነገር ታያላችሁ። ሐሳቡ በዘውልቁ መጽሐፍ ላይ ቁጥር 23 በለዓም አንድ ነብይን ባላቅ የሚባለው ንጉስ ነው አይደል? ባላቅ የሚባለው ንጉስ ምንድነው በለዓምን አይደል? እስራኤል ህዝቦችን ምን እንዲያደርግለት እንዲረግምለት በገንዘብ ገዝቶ ታምጥቶ ህዝብን እንዲረግምለት ሲናገር ህዝቦቹ ደግሞ ወደ ከነዓን ለመውጣት ወደ ህዝብ ለመምጣት በምድረ በዳ ላይ ረፍት አድርገው ተቀምጠው ወደ ተራራ ስፍራ አውጥቶ ህዝቡን አሳየው። ህዝቡ ምናልባት ዛሬ ይሄ ነብይ ራሳቸውን እንደሚያያቸው እንደዚህ እንደሚመለከተው እግዚአብሔር በዚህ መልክ እንደሚያያቸው ህዝቦቹ ራሳቸውን በዚህ መልክ አይተው ተመልክተውም ላይሆኑ ይችላሉ። ይሄም ነብይ ማየት ይችላልው ከጉድ ከመልካምነቱ አይደለም እግዚአብሔር አይኑን ምስል አደረገለት ነው ማለት ነው ስለከፈተለት ነው። አይኑን የከፈተለት ምንድነው? እግዚአብሔር ህዝቡን እንዴት እንደሚመለከት በዛ እይታ ውስጥ እንዳይ አይኑን ከፈተለት። ስለዚህ አይኑን ሲከፍት ይህ ህዝብ ራሱን እንደምስኪን እንዳንበጣ እንደደካማ ምድረበዳ ላይ ለመሞት እንደተጠራ ራሱን በብዙ ኔጌቲቭ ሜንታሊቲ የሞላ ሐሳብ የተሞላ ደካማ ህዝብ መስሎ ያየው ህዝብ እግዚአብሔር ሲመለከት እየደለለ ሳይሆን እውነት ስለሆነ አያችሁት ሁልጊዜ ይሄ ነው እይታችሁ። ስለዚህ ሁላችንም በዚህ መልክ ራሳችን ባየነው ቁጥር ነው እግዚአብሔር ወዳሰበልን ነገሮች ሁሉ በፍጥረት መራመድ የምንችለው። ስለዚህ ሁልጊዜ በእኛ ራሳችን አይምሮ ለራሳችን ጠላት እንዳንሆን የምናስበውን ሐሳብ በእግዚአብሔር ቃል ቼክ ማድረግ መልመድ አለባችሁ። ዛሬ እንንም ማስበው ኑሮዬንም ማስበው ከምን ተነስቼ ነው? አካባቢ ኑሮዬ ካላመድኩ ከለመድኳቸው ኑሮዎች ተነስቼ ነው ወይስ አባቴ እግዚአብሔር እኔን በሚያቀኝ እውቀት ማሰብ ጀምሬያለሁ? ስለዚህ ያልተለመደ ህይወት የሚጀምረው ከዚህ ነው ማለት ነው። በ 23 ከቁጥር 18 ጀምሮ አንብቡት ከመጀመረ። ከዚያም በለዓም ንግግሩን እንዲህ ሲል ጀመረ። ባላቅ ከአሞራ መጣኝ የሞአብ ንጉስ ከምስራቅ ተራሮች ና ያዕቆብን ርገምልኝ መተም እስራኤልን አውግዝልኝ አለኝ። እግዚአብሔር ያረገመውን እንዴት ረግማለሁ? እግዚአብሔር ያላወገዘውንስ እንዴት አውግዛለሁ? ካለትማ ተራሮች ጫፎኛ ያዋለው በከፍታዎችም ሙሎኝ እመለከታለሁ። ተለይቶ የሚኖረው ራሱን ከሌሎች ህዝብ ጋር የማይቆጥረው ህዝብ ያለው ያዕቆብ ትቢያን ማን ይቆጥራል? ቆጥሮ ይዘልቃል። እስራኤልን ስሩብ ማን ይቆጥራል? የጻድቁን ሞት እኔ ልሙትለት ፍጻሜም የርሱ አይነት ፍጻሜ ትሁን። ቁጥር 18 ከዚያም ንግግሩን እንዲህ ሲል ጀመረ። ባላቅ ወይ ተነሳ አድምጠኝ፣ የሴፎር ልጅ ወይ ስማኝ። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። ተናግሮ አያደርገውምን? ተስፋ ሰጥቶ አይፈጽመውን? እባርክ ዘንድ ትእዛዝ ተቀብያለሁ፣ እርሱ ባርኳል፣ እኔም ልለውጠው አልችልም። በያዕቆብ መጥፎ ነገር አልተገኘም፣ በእስራኤል ጉስቁልና አልታየም። እግዚአብሔር አምላኩ ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው ነው። እግዚአብሔር ከግብፅ አወጣቸው፣ ብርታታቸው እንደ ጎሽ ብርታት ነው። በያዕቆብ ላይ የሚሠራ አስማት የለም፣ በእስራኤል ላይ የሚሠራ ሟርትም አይኖርም። ለያዕቆብና ለእስራኤል እግዚአብሔር ያደረገውን እዩ ይባልላቸዋል። አሜን፣ ፕሬዝ ጋድ። እስኪ አንዳንድ ነገሮች ተመልክቷቸው፣ ምን ያህል ብርታት እንዳላቸው፣ ምን ያህል ብለሲንግ እንዳላቸው፣
ምን ያህል ክፉ መቅስፈት በመካከላቸው ሊሰራ እንደማይችል ምንም ጉልበት ምንም ኃይል ሊቋቋማቸው እንደማይችል እስራኤልስ ጻድቅ ተብሎ እግዚአብሔር ከሱ ጋር የሆነ በመርጫው በውሳኔ በምንም አይነት ሁኔታ የማይተው እግዚአብሔር ከአንተ ጋር ከኔ ጋር ሆኖ ባለ መልኩ ራሱን የሚያይ ህዝብ ብሎ ራሱን ይመለከታል አይደለም እንደዚህ ብሎ ሲመለከቱ የሚቀጥለው ቨርስ ላይ ብታነቡ ግን የሚናገሩት እኛ በፊታቸው እነሱን ማሸነፍ እንድነው አንችልም ብለው ይናገራሉ ፈጽሞ ሞራስ አንችልም ፈጽሞ እንዲመሆን አይችልም የሚል ክፉ የሆነ ለራሳቸው ያልተለወጠ ሐሳብ አላቸው ዛሬ ካፋችን የሚወጣው ቃል በትክክለኛ አውቀነው አምነነው ከተናገረን ከዛ ህይወት የሚነቀነቃቸው ማጭም ይለም እግዚአብሔር ምንም ያህል ጠላት ቢኖራቸው ላሸንፋቸው እርግጠኛ ነበር ነገር ግን ከዓለምና ከክፉ ነገር ተመረው ስለራሳቸው ክፉ ነገር አምነው ከሚናገሩ ሰዎች ግን ማንም ሊለውጥ አይችልም ለምን እንደምነት ነው የሚሆነው እምነትህ ወይ ከእግዚአብሔር ወይ ከሰይጣን ታመጣው ትችላለህ ወይ ከሰው ልታመጣው ትችላለህ ስለዚህ እስራኤሎችን እግዚአብሔር በምንም አይነት ፊዚካል የሆኑ ቻሌንጆችን ፈጽሞ አልደከመም አልታከተም በሁሉ ታይም ላይ በሁሉ በሚያስፈልጋቸው ነገር ሁሉ ነገር ይቀርብላቸው ይመጣቸው ነበር ነገር ግን በነሱ ውስጥ ያለውን ስለራሳቸውን ያለውን ሐሳብ ግን የመለወጡ ነጻነቱ ማንጋ ነው አንተ ጋና እኔ ጋና ስለዚህ ዛሬ ምንም አይነት ሁኔታ ውስጥ ብትሆኑ ለራሳችሁ ያላችሁ ሐሳብ ከምን እንደሚመነጭ ሁልጊዜ ፈትኑት ራሴን አመኛ አፌን የምናገረው በድፍረት የማወራው ከምን ተነስቼ ነው እግዚአብሔር ከነገረኝ ነገር ተነስቼ ነው ራሴን ማየው በዚህ ቦልድነስ በዚህ ነጻነት አፌን ከፍታለሁ ወይ በዚህ ድምጽ ላይ ስለራሴ አውጃለሁ ወይ ብላችሁ አስቡ ማጥሩ ስለዚህ ይሄንን ህይወት መለወጥና መቀየር የምትችሉት የመጀመሪያው የራሳችሁ የራሳችን ሐሳብ ለራሳችን ጠናት እንዳይሆንብን መሰናክል እንዳይሆንብን ጤናማና መልካም በሆነው ነገሮች ሁሉ ራሳችንን መለወጥ ሁሉ ጊዜ የህይወታችን ልምምድ መሆን አለበት ይሄ ህይወት ሁሌ በላይፋችን ላይ ካሉ ማንኛውንም አይነት ስብራቶችን ማንኛውም መሰናክሎችን ጠግነን ማለፍ የምንችልበት ጉልበት ከዚህ መነጫል ማለት ነው ጌታ ይመስገን ነገር ግን በዚህ አይነት መልክ ራሱን የማይ ራሱን የማይለውጥ ሰው ሁሉ ጊዜ ከለመደውና ብዙ አመት ከኖረበት ሐሳብ ተነስቶ ሁሌ ስለሚያወራ ከሰው ዓለም ሊንቀሳቀስ አይችልም እንደሰው ከመአሰብ እንደሰው ከመድረክ ሊወጣ አይችልም ማለት ነው ስለዚህ በሰው ደረጃ ራሳችሁን ማውቀርሱ እግዚአብሔር አባት እናንተን በክርስቶስ ማምብሏችሁ አስቀምጣችኋል ማንንም በኢየሱስ ቢኖር አዲስ ፍጥረት ነው አሮጌው ነገር ምን አድርጓል አልፏል ሁሉ ነገር ምን ሆናል አዲስ ስለዚህ በእውቀት አይደለ ያባታችንን መልክ የሚመስለው የሚታደሰው አዲሱን ሰው ምን አድርጋችኋል ለብሳችሁታል ስለዚህ ወደዛ የከበረ ማንነት ራሳችን ማሻገር አለብን አሜን ፕሬዝ ጋድ ስለዚህ እግዚአብሔር በዚህ ሰዓት ማናችንም የሚያየን ቅዱስ ብሎ ነው ማናችንንም የሚያየን ብርቱ ብሎ ነው ማናችንንም የሚያየን የተሳካ ብሎ ነው ከንፈር የሚመጣጠለት አንዳች መካከላችን የለም አባታችን እግዚአብሔር ስማይል የሚያደርግልን ዘባለ እግዚአብሔር የከበረ ብሎ ፕሬዝ ጋድ የተትረፈረፈ ጸጋ አለ ብሎ የሚመለከተው ሰውን እግዚአብሔር ይመለከታል በዚህ መልክ ራሳችሁ ማየት ትችላላችሁ ወይ ዋናው ክፉ መንፈስ ሰው ለራሱ ያለው ክፉ ሐሳብ ነው ይሄንን ሐሳብ ደግሞ በኢየሱስም ብለ አትነቅለው በመማር ነው ተነቅለው ያ መማር ደግሞ ማለት ሌላ ፖዚቲቭ ቲንኪንግ ጋር ለማት አባቴ እግዚአብሔር እነን እንደማይ ምን አደርጋለሁ አያለሁ ሃምብል ማለት ይሄ ነው ማለት ነው ሃምብል ማለት እግዚአብሔር ከኔ ጋር ነው እኔ ብርቱ ነኝ እኔ ጻድቅ ነኝ እኔ በማንኛውም መልካም ነገር ላይ መሳካት የምችል የተመረጥኩኝ ሰው ነኝ ብሎ ማሰብ ማለት ነው ጌታ ይመስገን ስለዚህ በዚህ ሐሳቦች ውስጥ ራሳችሁን ማየት ማስለመድ ከጥቂቱ መጀመር አለባችሁ ማለት ነው ጌታ ይመስገን ስለዚህ እነንም ይሄ ነብይ እግዚአብሔር አይኑን ከፍቶለት ያየው ብለሲንግ ነው ምን ያህል ግን ሰዎች በዚህ ነገር ራሳቸውን አለማየቱ እግዚአብሔር ካሰበላቸው ነገር ሁሉ ሳይሄዱ እንደቀሩ መሰናክል እንደሆነባቸው ከዚህ እንማራለን ማለት ነው ሁለተኛው ደግሞ ሐሳብ ትልቁ ነገር በውጫዊ ከኛ ውጭ በሆነው ሰው ወይም ንግግርና ሐሳብ ራስን ሊሚት ማድረግ አንድ ሰዎች ራሳቸውን ሐሳብ መሰናክል ነው ሌላው ደግሞ ሰዎችን የሰዎችን ቋንቋ የሰዎችን ሐሳብ የሰዎችን ምስጋና ወይ ደግሞ የሰዎችን ሪጀክሽን በሰው ሌቭል ራስን ማየት በሰው ቋንቋ
ሰው ከተቃወማቸው ፈጽሞ በቃ ምድር የማይበቃቸው ሰዎች አሉ። ከሲኦል በታች የሚወድቁ ማለት ሰው ደግሞ ካመሰገናቸው የመጨረሻ ሰማይ የሚደርሱ ሰዎች አሉ። ስለዚህ ምንም ይሆን ምንም ይሆን ሰውን ከመውደድ ውጭ ሌላ ነገር አታስብ። ሰውን ውደድ፣ ግን ህይወታችሁን በሰው ቋንቋ ልክ አትለኩ። የእናንተ ህይወት የተመሰረተው እግዚአብሔር በተናገረው ነገር ብቻ ነው። በጣም ብዙ ሰዎች የተመረዘ ህይወት አላቸው። በጣም በህይወታችን ላይ ልባችን ላይ ትልቅ ስፍራ ሰጥቶ ቦታ ያለው ነገሮች ሁሉ የማረሰው ከእግዚአብሔር አፍ የወጣውን ቃል ሳይሆን ወይ በሰው ሌብል የተወደድነውን መወደድ ነው በልባችን ያዝነው፣ ወይም ደግሞ ሰው የተቃወመን ነገር ብቻ ነው በልባችን የምንይዘው። በሰው ልክ በሰው ወርድ ልክ ራስን መመረዝ፣ ራስን ማስደሰት፣ ራስን ማሳዘን፣ ራስን በጣም ማይገባ ቦታ መስጠት ለብዙ መልካም ወደሆነው ነገር ሁሉ እንዳንራመድም አንዱ መሰናክል የሚሆን ብይ ነው ማለት ነው። ስለዚህ ሰዎችን ውደዱ፣ አፍቅሩ፣ በሰው ደስ ይበላችሁ። ግን ሰዎች እናንተን ቢቃወሟችሁም ቀጥሎም ደግሞ ከእንደገናም ደግሞ ቢያመሰግኗችሁም ምስጋናውም ላይም ተቃውሞም ላይ ራሳችሁን አትመሰርቱ። ያለ እናንተ ለሚቀጥለው ነገር ትልቅ መሰናክል ነው የሚሆነው። ስለዚህ የሰውን የእውቀት የሰውን ኦፒኒየን የሰዎችን ሪጀክሽን ማለፍ ያልቻለ አይምሮ ወደ አንኮመን ወደ ሆነው ወደ አልተሻለ ነገር መሻገር አይችልም። መልካም ወደ ሆነ ነገር መሻገር አይችልም። ምክንያቱም ይህ ሐሳብ አጥር ይሆንበታል። ብዙን ጊዜ የሰዎችን ሐሳብ አልፎ የራሱን ነገር መምረጥ የማይችል ሰው ሁሌ ተቀብሮ ነው የሚቀረው። ሐዘነ ከምን መጣ? አያችሁት? ቀጥሎም ደግሞ ደስታ ከምን መጣ? ይሄን ፕሩቭ አድርገው። ሁሉ ጊዜ ሐዘን ካለ ደስታም ከመጣ ሮንግ ነው። ደስታ ከምን መጣ? አየ የሆነ ማሸነፍ ማሸነፍ ከመጣ ከምታቃቸው ከሰዎች ሐሳብ የሰበሰብከው ጥሩ ሐሳብ ከሆነ የትም አይደርስ። ቀጥሎ ደግሞ መሞት፣ መውደቅ፣ አለመውረስ፣ አለመሄድ፣ አለመሳካት ከምን መጣ? ሰዎች ከሚያወሩት ብዙ ሐሳብ ተሞልተ ከሆነ ይሄንን ጊዜ ጠላት አይደለም አተው። እነዚህን ሐሳቦች አልፎ እግዚአብሔር እንደሚያይ እግዚአብሔር በሚያስብ ሐሳብ ራስን ማስረመድ ማራመድ መምረጥ አለባችሁ ማለት ነው። ሁለተኛ እስራኤል ታሪክ ውስጥ ትልቅ መሰናክል የሆነባቸው መንገድ ምንድን ነው? እንሂድ፣ እግዚአብሔር ምድሪቱን ሰጥቶናል፣ የሕዝቦችም ጥላቸው ተገፏል፣ እንድንወርሳቸው እግዚአብሔር ብሏል ብሎ ኢያሱና ካሌብ 12 ሰዎች ሰልለው መጥተው ሪፖርት ሲያቀርቡ ምንድን ነው ያላቸው ማለት ነው? በትክክል እግዚአብሔር ይህች ምድር ምን አድርጎናል? ሰጥቶናል፣ ባርኮናል፣ መውረስ እንችላለን፣ ጥላቸው ተገፏል፣ እግዚአብሔር ያለ ነገር እውነት ነው ብለው ተናገሩ። 10 ሰዎች ደግሞ ምን ማለት ምን ብለው መጡ? በፍጹም በፍጹም አይቻልም። ቁመታቸው ረጃጅም፣ ምሽጋቸው አስፈሪ፣ መሳሪያቸው ምናምን ብረት በር በጣም ጠንካራ። ያዩት የተመለከቱት ውሸት አይደለም እውነት ነው። ግን ምንድን ነው ማለት ነው? እነዛ ሰዎች ሁሉ በእግዚአብሔር ሌቭል የተናገረውን ያንን ቋንቋ ላይ ራሳቸውን ወይም ደግሞ ከማስቀመጥ ይልቅ የሚያቋቸውና የሚረዷቸው ሰዎች ለነሱ በሰጡት ሐሳብ ልክ ከዛ ውጭ ማየት ሳልቻሉ እዛው ቀሩ ማለት ነው። በፍጹም እኛ እነዚህ 10 ሰዎች ካሰቡት ሐሳብ ውጭ መሆን አንችልም። በፍጹም እግዚአብሔር እንዲህ ቢለንም ሊያታለን ነው የመጣው። ፈጽሞ ይዳል አንችልም። አያችሁት መሰናክል የሚሆነው? አሁንም ልክ እንደዚህ ነው። ልባችን ውስጥ ያለው ሐዘን ከየት መጣ? ልባችን ውስጥ ያለው ፍርሃት ከየት ተወለደ? ልባችን ውስጥ ያለው ደስታ ከምን ተወለደ? በደንብ ሩፍ አድርጓቸው። ከእግዚአብሔር ያልተወለደ ደስታ መሰረት የለውም። ከእግዚአብሔርም ያልተወለደ ፍርሃት ምንም ችግር የለም። አትፍሩት። እየተንቀጠቀጣችሁ ብትሄዱ እንኳን ማሸነፋችሁ አይቀርም። ምንም ችግር የለም። ሰው ከሚያደፋፍራችሁ እላችሁ እየፈራችሁ የእግዚአብሔርን ቃል አምናችሁ ብትሄዱ ይሻላችኋል። እግዚአብሔር ቢያግዛችሁ ይሻላችኋል ማለት። ስለዚህ የሰውን እነዚህ 10 ሰዎች የተናገሩትን ነገር አምኖ መቅረት ለነሱ አይምሯዊ ሴፍ የሆነ ፕሌስ መሰላቸው። ያንን ሊያልፉ አልቻሉ። ይሄ ቀላል ነገር አይመስላችሁ? አሁንም ሁልጊዜ በሕይወታችን እግዚአብሔርና ሰዎች የተናገሩት ነገር የእኛን ሕይወት ለመያዝ እየተሯረጠ ነው። አያችሁት? ለእስራኤል ሰዎች በጣም አስጊ የሆነው በእግዚአብሔር ዘንድ ያላቸውን ፖዚሽን አለማወቃቸው ነው እንጂ በምድር ያለ ቻለንጅ አይደለም። ለስፒሪቹዋል ሰው በምድር ላይ ያለ ጉድለት አይደለም አስጊ የሚሆነው። አስከፊ አስቸጋሪ ነገር በስጋ ያለበት ቦታ አይደለም። አስከፊና አስጊ የሆነው ነገር በመንፈሳዊ ቦታ ያለበት አመለካከት ነው። ከእንደገና
የስኬትም የማሸነፍም ምንጭ በመንፈሳዊ ቦታ ላይ የቆምኮ ቦታ ነው ትልቁ ነገር። በስጋ ያለበት ተራራ አይደለም ማለት ነው። እንደ መንፈሳዊ ሰው የናንተ የማሸነፍ ፖዚሽን የሚጀምረው ከመንፈስ እንጂ ከስጋ አይደለም። እስራኤል በምድረ በዳ ቢታይ ያለ ርስት ቢሆንም ቦታው መንፈሳዊ ከሆነ ትልቁን ነገር ለመውረስ በጣም ቀላል ነው። አያችሁት? በስጋ በውጭ ራሳችሁን አትለኩ። ስለዚህ ዛሬ ሰውን መፍራት ወጥመድ ነው የተባለው ለዚህ ነው። ሰውን ቁመቱን አይደለም የምትፈራው፣ ቁመቱን የምትፈራው ችግር የለም። ግን የሱን ሐሳብ የሱን ተቃውሞ የሱን ብዙ ነገሮችን አሰበች ሁሉ የማይመረዘ በዛ ኮንትሮል የማትደረግ ሆነ እግዚአብሔር ወዳሰበላችሁ ነገር መጠጋት ትችላላችሁ። ብዙ መልካም ብዙ በጎ ነገሮች ሁሉ በሕይወታችን መሰናክል የሆነብን ነገሮች ሁሉ እንዳንደርስ ያደረገን ሁሉ በሰዎች ሐሳብና ግምቶች ራችን ማየት ስለምንችል ትልቅ ሐዘን ውስጥ የምንገባው ሰው ከተቃወመን ነው። ቀጥሎ ደግሞ ትልቅ ደስታ ውስጥ የምንገባው ሰው ከደገፈን ነው። ስለዚህ በእግዚአብሔር ቃል አፍ በወጣው መኖር ስላልጀመርን ምንም አይነት ትርጉም የለውም የለንም ማለት ነው። ፕሬዝ ጋድ። እግዚአብሔር ምን ብሏቸዋል? እግዚአብሔር ምን እያወራችሁ ነው? ዋናው ነገር በመንፈስ እግዚአብሔር በልባችሁ የሚያስተምራችሁ በእግዚአብሔር ቃል ውስጥ እያገኛችሁት እየተማራችሁት ያለውን ነገር እውነትን በልባችሁ የምታውቁ ከሆነ ከራሳችሁም አይምሮ ቀጥሎም ደግሞ ከሰውም ሐሳብ አልፋችሁ ወደ መልካም ነገር መሄድ ቻላችሁ። ጌታ ይመስገን። ስለዚህ እነዚህ ነገሮች ሁሉ የአንድ ቀን አይደለም፣ ሁል ቀን በሕይወታችን ውስጥ የሚያጋጥሙን ቻሌንጆች ናቸው። ሁል ጊዜ በፊታችን የሚቀርቡልን ነገሮች ናቸው። እነዚህን ነገሮች ሁሉ ታልፉ ዘንድ እነዚህን አልፋችሁ ወደ መልካም ፍጻሜ ትሄዱ ዘንድ ሁሌ በእግዚአብሔር ቃል በእግዚአብሔር እውነት ራስን ማበረታታት ራስን መለወጥ የክርስቲያን የየዕለቱ ተግባር መሆን አለበት። አለበለዚያ ሄዳችሁ በሆነ ነገር ላይ ታንቃችሁ እንዳትቀሩ ማለት ነው። ላይፍን ይህንን ትመለከቱ ዘንድ በዚህ መንገድ ትሄዙ ዘንድ እግዚአብሔር ብርሃንን በልባችሁ አብርቶላችኋል። የበራላችሁን ብርሃን የሚያጨልም ምንም ነገር የለም። በዚህ ደስታ በዚህ ሙላት እግዚአብሔር ይመለከታችኋል። ይህንን ሙላቴ ብሎ ማየት አለበት። ይህንን ደስታዬ ብሎ ማየት አለበት። እዚህ ሰውን ስታስቡ ውደዱ። በቃ በሰው ደስ ይበላችሁ። ሌላ በተረፈ ፍረስትሬት አታርጉ። ምንም ነገር በውጭ ከሰው ለሚመጣው ጥሩ መጥፎ ነገር ልባችሁ አይናወጥ። አይና ፍጣው የምትወደው ሰው ካንተ ቢሄድ ፍረስትሬት አታርግ። አንተ ፖዚሽን ያዝ። ቀጥሉም ደግሞ የፈለገ ነገር ከፍ ቢያደርግህ ህይወት እሱ ላይ የተመሰረተው ታንኪው ከማለት በስተቀር ምንም አያስፈልግም። ምንም መጨነቅ አያስፈልግም። እግዚአብሔር ከሰው ጋር እንድትጣበቅ አይፈልግም። ባል ከሚስት ሚስት ከባስ ጋር እንዲጣበቁ አይፈልግም። የተጣበቀ ነው ከእግዚአብሔር ጋር ነው። አለበለዚያ ከሰው ዓለም ካልወጣ የሰው አገልጋይ ነው የምትኖረው። ሰው ማኒፕሌት ያደርጋል። እየቀጣ እያስፈራራ ዶሚን ያደርጋል። ስለዚህ ከሰው ዓለም ለመውጣት የሰውን ስድብ፣ የሰውን ክፋት፣ የሰውን ተንኮል አትፍራ። ምንም ችግር የለም። እንዳያስብ ማድረግ አትችልም። የፈለገ ነገር ማሰብ ይችላል። የፈለገ ነገር መናገር ይችላል። አንተ ግን በፖዚሽን ሁሉ አንተ ጥላቻ ውስጥ አትግባ። አንተ የምታምነውን ነገር ኑር። ሰውን ልትለውጥ አይደለም የተጠራው። ህይወትን ኑር። ኑሮን ኑር። መንጋ መንገድ ሂድ። የእግዚአብሔርን ህይወት እንዳትኖር የሚከለክል ምንም ኦፒኒየን የለም። ምንም ቃል የለም። ምንም ፓወር የለም። ስለዚህ ይሄንን ላይፍ ሰዎች ስላለመድን ኖ በጣም ቁስለትና ሐዘን የሚሰማኝ ሰው ነው። ልንገራችሁ፣ እግዚአብሔር ያልፈጠረው ደስታ፣ እግዚአብሔር ያልፈጠረው ማዘን ምንም አይሰራላችሁ። ሁላችንንም ተመልክቷቸው ሐዘን ከየት መጣ የምትሏቸው፣ ከሰማይ መጣ ሐዘን የለም አይደለ? ከምድር ለቃቅም ያመጣው ሐዘን ነው። ጎረቤቴ ወንድሜ ምናምን እያልክ የምትቀልድ ነው። ቢዝነስ ምናምን እያልክ ነው ማለት ገንዘብ፣ ቢዝነስ፣ ኑሮ፣ አገር፣ ፖለቲካ ምናምን እያልክ እየቀጣጥም ተሰብስበን ያመጣውን ሐዘን በሰማይ እውቅናም የለው። እግዚአብሔር የሚለው አራግፎ ነው የሚለው ማለት ከንፈርም አይመጣጥልህ ማለት አራግፎ ነው የሚለው ማለት ወይኔ ብለህ ተማረህ ብትጸልይም ይስቅብሃል እግዚአብሔር። ለምን? እግዚአብሔር ያቀረብልህ ደስታ ከማንም ሰው በለጠ ማለት። ሃሌሉያ! እኔ አባቴ በነገረኝ ነገር ላይ እውቅና መስጠት ነኝ። ስቄ በእግዚአብሔር ፊት እቀርባለሁ። ሐሴት አድርጌ በእግዚአብሔር ፊት እቀርባለሁ። የሚነቀንቃችሁ አንዳች ነገር የለም። ምክንያቱም ይህንን ህይወት ከለመዳችሁ ሰውን ካለፋችሁ የሰውን ኦፒኒየን ማለፍ ከጀመራችሁ ትክክለኛ ባህሪያችሁ መኖር ትችላላችሁ። ከዛ ሰውን ለማግኘት ብላችሁ አትዋሹም፣ አትደባብቁም ራሳችሁ።
እየፈራን እኮ ነው ውሸተኛ ፌክ ፍቅር ምናመጣ ምን የሚቀርብ ነገር የለም ምንም አንታች ነገር ሰው በመድር ላይ የሚያስገባችሁ ምንም ጥልቅስት የለም ምን ተወርቁት በመንፈሳዊ ማነታችሁ ብቻ ነው ሰው ከእግዚአብሔር ጋር ካለ ፖዚሽን ከተመዘለከተ ምንም ስፍራ ላይ ለምንም መሄድ ይችላል ምንም ስፍራ ላይ ቆሞ መሄድ ይችላል